የትራንስፖርት አገልግሎት ፈላጊ በመምሰል አስቁመው ከገቡ በኋላ ግለሰቡን አንቆ በመያዝ መንገድ ላይ በመጣል ተሽከርካሪውን ይዘው ተሰውረዋል የተባሉ አራት ተጠርጣሪዎች ተይዘው ክስ ተመሰረተባቸው ሳጅን ደጀኒ ውልፋታ ያዘጋጀውን ረዳት ሳጅን አባይኔን የማየው ያቀርበዋል የወንጀል ድርጅቱን የፈጸሙት በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው ሰፈር አካባቢ ከሌሊቱ 8 ሰዓት ገደማ ነው ተጠርጣሪዎቹ ብዛታቸው አራት ሲሆኑ በኪሎ ሜትር የትራንስፖርት አገልግሎት የሚሰጥ አሽከርካሪን በማስቆም ከተሳፈሩ በኋላ የግል ተበዳይን አንቀው በመያዝ ተሽከርካሪውን ይዘው ይሰወራሉ በቦሌ ክፍለ ከተማ ፖሊስ መምሪያ የሰፈር አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ማርክን ሀርጃ እንደተናገሩት አቶ ወንደሰን ደግፍ የተባሉት የግል ተበዳይ ኮድ 3 ቢ 5179 ቪትስ ተሽከርካሪ በሆነም የራይድ አገልግሎ አገልግሎት እየሰጡ ባለበት ወቅት ተጠርጣሪዎቹ ከ22 ወደ ሰሚት እንዲወስዳቸው ይጠይቁታል ተስማምተውም ጉዞ ከጀመሩ በኋላ ጥቂት እንደተጓዙ ከኋላ በኩል አንቀው በመያዝ ወንጀሉን ሊፈጽሙ ችለዋል ለምኩራ ክፍለ ከተማ ፈፍሲ አካባቢ ተብሎ ተሳፈሩ ከተሳፈሩ በኋላ ልክ ፈፍሲ አካባቢ ከደረሱ በኋላ መልሶ ወደ ማብራት ኃይል ውሰደኝ ብሎ ማብራት ከወሰዱ በኋላ ጎሮ ሚካኤል ቤተክርስቲያን ለፊት ከደረሱ በኋላ መኪናው ዳር ያዝና አቆማሉ አሁን የግል ተበዳይ የሆኑት ወንድሰን ዳር ይዞ መኪናው አቆመ ካቆመ በኋላ ኮላ በኩል ያለው አንደኛው ተጠርጣሪው እንቆ በማያዝና በመኪናው ሶስተኛ ወንበር ላይ በማስቀመጥ የግድ ተበዳይ እዛ ወርውሮት ነው መኪና የተወሰደው እንደ ሳጅን ሀርጃ ገለጻ ፖሊስ በቂ ክትትል በማድረግ ተጠርጣሪዎቹን ከአዲስ አበባ ውጭ በቁጥጥር ስራ ውሎ ንብረቱን ለባለቤቱ ማስመለስ የቻለ ሲሆን በተያዙት ተጠርጣሪዎች ላይም በቂ ማስረጃዎችን በመሰብሰብ በአቃቢ በኩል ክስ ተመስርቶባቸዋል የትራንስፖርት አገልግሎት ሰጪ አሽከርካሪዎች በተለይም በሌሊቱ ክፍለ ጊዜ በቂ ጥንቃቄ ማድረግ ና አጠራጣሪ ጉዳዮች ሲያጋጥማቸው ለጸጥታ አካላት ማሳውቅ እንዳለባ የሚያስገባቸው ዋና ሳጅን ማርክን አርጃ መልእክታቸውን አስተላልፈዋል